سلام ተመልካቾቻችን ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለህይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለህይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ ያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሜሪ መላኩ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። እነዚህ ሁለት ወጣቶች ገና ታዳጊዎች ናቸው። ጸዲና በዛ ይባላሉ። ለሚያውቃቸው ሁሉ ግን ከራሳቸው የተጣሉ ባስጀጋሪነታቸው የተገለሉና ልቅና ወሮበላ ተብለው የተወገዙ ናቸው። በእያንዳንዱ የቀንውሏቸው የገጠማቸውን ሰው ሁሉ ያሳዘኑ ሰዎች እድሜና ሁኔታቸውን ያዩ ሲያምኗቸው እነርሱ ግን አሳፋሪና አስነዋሪ በሆነ ስርቆት በመፈጸም ሲደሰቱ ይውላሉ። የሰውንባ ለነርሱ መዝናኛቸው ነው። የሰዋዘን ለነርሱ ደስታቸው ነው። ይባስ ብሎ ቀን አልፎ ቀን ሲመጣ እንደመለወጥና መሻሻል በዚህ ልምዳቸው ቀጥለው ያመኗቸውን ማጃጀል የቀረባቸውን መካድና የወደዷቸውንም ላላሰቡት ዱብዳ የሚያጋልጧቸው አጋጣሚዎችን ይፈጥሩ ጀመር። የትኛውንም የሰርቆት ድርጊት በየትኛውም ሰውና በምንም ሁኔታ ውስጥ ለመፈጸም አያመነቱም። ለህሊናቸው ታምነው ለአንድ ሳምንት እንኳን ሳይሰርቁና ሳይነጥቁ አይዘነብቱም። ታዲያ በዚህ ሁኔታ የቀጠለው የህይወት ጉዞ ለሌላው የሚተርፍ ሌላ መዘዝ ይዞ ከተፋለ። ወጣቶቹ ጸዲና በዛ በሚያውቋቸው ወንዶች በኩል ሌሎች ሶስተኛ ወገኖችን ጭምር በወንጀል ተጎጂና ተጠያቂ እንዲሆኑ ያደረገ አሳዛኝ ድርጊት ፈጸሙ። ይህ አሳፋሪና አስገራሚ የወንጀል ታሪክ ከፖሊስ የስለላ ክትትልና እላስ ጭራሽ የምርመራ ሂደት ይገጥመዋል። አስገራሚው የወንጀል ታሪክም ፖሊስን ራሱን አስገረመዋል። የዚህ የወንጀል ታሪክ ለማመን የሚከብድ ሂደትና የመጨረሻ ውጤት በዛሬው የስለው ዝግጅታችን ይዘን ቀርበናል። ከኛ ጋር ሆኑ። ይጅኛው ወጣት ጸሪት ባላለች አሁን በፖሊስ ጣቢያ ቀርባ ጥያቄ ይቀርብላታል። ምንም እንኳን በሚያስገርም ሁኔታ ተከሳ ወደ ጣቢያ ብትቀርብም 18 ዓመት ይሞላታል ብለው ያልጠበቁት የጣቢያው የፖሊስ አባላትና መርማሪ ንጹህና ገር የልጅ ስብና ያላበሳት የሚመስለው ሁኔታዋና መልኳ የተነሳ ነፍሳቸውን እስክትስጥ ከልባቸው አዝነውላታል። በዚህ ድሚዋና ሁኔታ ኮሌጅ ገብታ እንድትማር እንጂ በፍጹም ማረሚያ ቤት ገብታ ህይወትን በዚህ መንገድ እንድትማር አልተመኙላትም። የተለያዩ ጥያቄዎችን ሲያቀርቡላት እሷም እየተርበተበተችና እያቀረቀረች ስትመለስ ቆየች። በዚህ ሁኔታ በፍጹም በሙሉ አይን እንኳን ለማየት እንኳን የምትሳሳ ታዳጊ እንጂ ከቶንም ፖሊስ ዘንድ እስከ መቅረብ የምትደርስ በተጠርጣሪነት ተፈላጊ አትመስልም። የሚያዩትን ያመኑት ለታዳጊዋ ሩሩ የሆኑት ፖሊሶች ግራ ተጋቡ። 19 ዓመቷ ወጣት ጸዲ ገራገር ታዳጊ ብትመስላቸውም እርሷ ግን ባገኘችው ክፍተት ተጠቅማ ተሽሎክልካ በመውጣት ካመለጠች በኋላ እግሮቿ መሬት ሳይነኩ ከነፋስ ፈጥና ሮጠች። ማንንም አላሰበውም፣ ማንንም አልጠረጠረውም። አንዲት ቺን መታከል ትንሽ ልጅ ፖሊስ ጣቢያም ከመያክል ነገር አጭበርብራቸው አታላቸው ማንንም ሳያያት ሰዓት ጠብቃ ሾልካ ወጣን ያመለጠቻቸው። ምንድነው ያደረገችው ነገር? እሷ አንድ ተለቅ ያሉ ሸምገል ያሉ አባት ነገር እስረኛ ጠይቀው ወይንም ታራሚ ጠይቀው ሲወጡ ጠብቃ ከሳቸው ጋር ልክ እንደሚያቃቸው ሰው ሄዳ በድፍረት አጠገባቸው ቆማ ሰውየው እየተራመዱ ሲያወሩ እሷም እየተራመደች አብራቸው ቀስ ብላ ከፖሊስ ጣቢያው ሾልካ ወጣች ማለት ነው። ማንንም ልብ ያላት ሰውም አልነበረ። እንግዲህ እቺ ልጅ በጣም የምትገርም ልጅ ነች። እዛ አካባቢ ያሉት ጣቢያውን በሙሉ ማለት ይቻላል የመርመራ ቡድኑን ፖሊሶችን አንድ ላይ ሸውዳቸዋለች ወይንም ደግሞ አታላቸዋለች። በምን ሳይያት ልጅ ነች ይሄንን ታደርጋለች ይሄንን ትፈጽማለች ብሎ የሚጠብቅ ሰው አልነበረምና ይልቁኑ እንዳለ መርማሪዎቹ ወንዶች ስለነበሩ የሴት መርማሪ መታ እንድታናግራት የሴት መርማሪ እየጠበቁ ነበር። ሴት ነች ልጅ ነች ስለዚህ ሐሳቧን በነጻነት መግለጽ ትችላለች ብለው ሴት መርማሪ እየጠበቁላት ነበር።
ከዛም አልፎ ደግሞ ሊረባት ይችላል ብለው ምግብ ሰጥተዋት ነበር። እቺ ልጅ ግን ምንድነው ያደረገችው? ከነሱ አይምሮና ከነሱ ዕቀት በላይ የሆነ ነገር ነበር ያደረገችው። ኮሪደር ላይ ሆና ቁጭ ብላ እያንዳንዱ የሚደረገው ነገር ታጤ ነበር። እንደገና ቤት በኩል አምለጣ ቤት በኩል ዘላ ልትወጣ እንደምትችልና ልታመልጥ እንደምትችል ተክታ እያየሽ ነበር ማለት ነው። ጸዲ ከጣቢያው የነርሱን ጉዳይ የምትይዝ ሌላ መርማሪ እስክትመጣ ድረስ ለጥቂት ደቂቃዎች ስትጠብቅ በነበረበት ቅጽበት በዚህ ሁኔታ ከጣቢያው ወጣ ሄደች። ረጅም መንገድ ብትሮጥም የልጅ ልብና ጉልበት ነውና ድካም ሳይሰማት ሰውነቷም ሳይማት እንደገሰገሰች ወደዚህ ሱቅ ደረሰች። ይሄንም ሰላማዊ ሰው መስላ ባለሱቁን አባብላ ስልክ እንዲያስደውል ለመነችው። በቀናት ያስደውላት ባለሱቅ ግን ያልጠበቀው ነገር ገጠመው። ጸዲ ለጓደኛዋ አሜሪ የት እንዳለችና የት እንደሚያገኙት በቅጽበት ካወራች በኋላ አመሏ በቤይ ሲላት ያላንዳች ማመንታት ስልኩን ይዛ በረረች። ስልኩን መንትፋ በለመደ እግሯ መብረሯ ሳይበቃት ከፊት ለፊት ያለ ገንዘብ ጭምር ነበር አንስታ የከነፈችው። ባለሱቁ በሩጫ ሊይዛት ቢጥርም በፍጹም ሊደርስባት አልቻለም። ግራ እንደተጋባና እንደተናደደ ወደ ሱቁ ተመልሶ ሄደ። ጸዲ አምልጣ ስትመጣ ሁለቱም ደስታቸው ልካጣ። ይሄ እንግዲህ ለነርሱ ዘወትር የሚያደርጉት ቀልድና ጨዋታ ነበር። በዚህ ሰዓት ማንም ከነርሱ በላይ ሰው ያለ ሳይመስላቸው በደስታ ተንሳፈፉ። ህይወትን በዚህ ልክ ማጣጣም የህልማቸው ጥግስክ ይመስል የግዴለሽነት ባህሪ በብደት ታንኳ ቀዘፉ። እዚህን ቀን ደስታቸውን ከማክበራቸው በፊትም ለደስታቸው የሚመጥ ልብስ ሊቀይሩና ሊሽቀረቅሩ ወሰኑ። አንዳችም ቀጥተኛና ህጋዊ የገቢ ምንጭ ባይኖራቸውም እቃ ለመግዛትም ሆነ ሌላ ነገር ለማድረግ አንዳችም አይቸግራቸውም። በየገበያ ቦታው ተዘዋውረው ያሻቸው ልብስ ከለኩ በኋላ ባለቤቱን አሞኝተው ይሮጣሉ። የትኛውንም የገበያ ስፍራና የትኛውንም ሱቅ እንደ ራሳቸው ኩምሳጥንና እንደ ራሳቸው ጓዳ ነው የሚቆጥሩት። ታዲያ ዛሬም ለማታ ጭፍራ የሚሆናቸውን አዲስ ልብስ በዚህ ሁኔታ ሰርቀው ወጡ። የምሽት ክለብ ተዝናንተው ጨፍረውና ሰክረው ሲያበቁም ማደሪያቸው የት ይሆን ብለው አይጨነቁም። ብዙ ጓደኞችና ወዳጆች አሏቸው። ከነዚህ ወዳጆቻቸው መካከል አንዳቸው ጋር ሄደው ያድራሉ። የሰው ልጅ የወደፊት ህይወቱና የነገው ማንነቱ ያሳስበዋል፣ ያስጨንቀዋል። ለነገው ማንነቱ መገንባት ዛሬን በጠራ ዓላማ ለመሻገር ይሻል። እነ ጸዲ ግን ከዚህ በተቃራኒ ዓላማቸውን ምን እንደሆነና ምን አይነት ሰዎች ሆነው በምን አይነት ህይወት መስመር እንደሚያልፉ ለሰከንዳ ያስቡም። ለነርሱ የህይወት ትርጉም ማለት ዛሬና ጭበርብረው ሰርቀው ተዝናንተውና ተሳስቀው ማሳለፍ ብቻ ነው። በዚህ ሁኔታ በነጋ በጠባ በራሳቸው ላይ እያሾፉ ዛሬ አንዱ ጋር ነገ አንዱ ጋር ይያሉ ቀናት ቆጥረው ወራት አለፉ። የታዳጊዎቹ ህይወትም ሁሌም በእያንዳንዱ በማጭበርበር በማታለል የተሞላ ነው። ታዲያ በመኪና ተሳፍረው በሚሄዱበት ጊዜም ይሁን እቃ ገዝተው በሚወጡበት ወቅት እንዲሁም
የትኛውም አይነት አገልግሎት በሚያገኙበት ሁኔታ ተገቢውን ክፍያ ሳይከፍሉ ማምለጥ መገለጫቸው ነው። ጸዲ በፖሊስ ለተጠየቅ ወደ ጣቢያ የመጣችበትና በኋላ ማምለጥ አይወጣችበት ቀን የተፈጠረው ክስተትም መነሻው መሰል ወንጀል ነበር። ይህ የትራንስፖርት አገልግሎት ሰጪ ግለሰብ ስንመለስ እንሰጣለን ብለው ከመኪናው ሲወርዱ ያስቀመጡትን ዕቃ አይቶ ታማኝነታቸውን ገምቶ ነበር የተስማማው። እነርሱ ግን በተቃራኒው ግለሰቡን በማታለላቸው ምንም ሳይመስላቸው ነበር ዓለሙን ሲረሱ፣ እነርሱ በአንጻሩ አንጀቱ በንዴት በማረሩ ጉዳዩን ለፖሊስ በመንገር ወደ ፖሊስ ጣቢያ ደርሶ ነበር ወደ ራሱ ስራ የተመለሰው። ያቺ ቀን አለፈች። ከዚያ በኋላ ሳምንታት አልፈው አንድ ቀን የፈራቻት አጋጣሚ ባለታክሲውና እነጸዲን በድጋሚ አገኛቸው። በዚህ ቀን ባለታክሲው እንደ ድንገት ከቤቱ ሲወጣ ያየውን አምኖ መቀበል አቃተው። አዎ ጸዲና ጓደኛዋ የራሱ መኖሪያ በር ላይ አገኛቸው። ይህንም ግለሰቡ ጊዜ ሳያጠፋ አሯሩጦ ያዛት። ጸዲንም አንቆ ፊት ለፊት ጫማ ያስጠረገች የነበረችውን ብልጧ ጓደኛዋን ቤዛ በቅጽበት ፈርጥጣ መለጠች። አሁን ጸዲን አንጠልጥሎ ወደ ጣቢያ ይዟት የመጣው ግለሰብ ካታለሉት ሳምንታት ቢያልፉም እርሱ ግን እንደ አዲስ ተናዶ ነበር። ጸዲ ስለ ጉዳዩ ስትጠየቅ ጨርሶ አላውቅም ብላ ሸመጠጠች። ነገር ግን እንዳሰበችው ሰውየው ከመታለሉ በላይ ያታለሉበት መንገድ እጅግ አበሳጭቶት ይህችን ቀን በናፍቆት ይጠብቅ ነበርና በቀላሉ የሚተዋት አልነበረም። በለቱ ስለ ሁለቱ አጭበርባሪ ወጣቶች ሴቶች ተናገረ። የተጭበረበረ ቀንም ለፖሊስ ክስ መስርቶ የነበረ ሲሆን አሁን ከሳምንታት በኋላ ጸዲን ለፖሊስ አስረከበ። እሷ አይኗን በጨዋጥባ ሰውየውንም የሚያውቀውንም የሚያየውንም አላውቅም ብላ ስትሸመጠጥ እሱ ለሷ አፈረ። ጸዲ ፖሊስ ጣቢያ በመተጠየቅበት ቅጽበት ታዲያ ጓደኛዋ ቤዛ ግራ ገብቷትና በድንጋጤ ቀልቧ ተገፎ የምታደርገው ጠፍቷት ግራ ስትጋባ ቆየች። ሁለቱም ሴቶች ከዚህ ቀደም ሲል ለአጭር ጊዜም ቢሆን በጸባይ ማረሚያ ተቀጥተው ያውቃሉ። የሚታሰሩት በተራቀቀ ቦታ የነበረ መሆኑ ነው እንጂ ፖሊስ ጣቢያ ለሁለት ወጣት ሴቶች ቤታቸው ነው። የማረሚያ ቤቱንና የፖሊስ አሰራር በሚገባ ያውቃሉ። አሁን ግን ጓደኛዋ የተያዘችው ባላሰቡት ሰዓት ስለሆነ ቤዛ በጣም ተደናግጣለች። ከጥቂት ሰዓታት በኋላ ግን ጸዲ አምልጣ ትወጣለች ብላ ባላሰበችበት ሁኔታ ስትደውልላት ቤዛ ፈነጠዘች። ከዚያ ምሽቱን ሲደንሱና ሲጨፍሩ አደሩ። ፖሊስ እነዚህን ወጣቶች ቤተሰብ ይኖራቸው አይኖራቸው አያውቅም። የምርመራ ቡድኑ ከባለመኪናው በድጋሚ በደንብ የተጠናቀረ መረጃ ተቀብሎ የእነዚህን ወጣት ሴቶች የስርቆት ሥራ መከታተል ጀመረ። አሁን እነ ጸዲ በለመዱት ሁኔታ ሕይወታቸውን እየመሩ ሳለ ነበር ፖሊስ አድራሻቸውንና መገኛቸውን እንደደረሰበት ያወቁት። ጸዲ ወደ ቤተሰቦቿ ቤት ደርሳ ገና ለመጠየቅ በር ስታንኳኳ ፖሊስ እነርሱን በአጭር ጊዜ አነፍንፎ አድራሻቸውን አግኝቶ እግር በእግር እየተከታተላቸው እንደሆነ ገባቸው። ሰራተኛዋ ፖሊስ በአካባቢ ሲፈልጋት እንደነበረ አሳወቀቻት። በዚህ ጊዜ ጓደኛዋ ቤዛም እየሮጠች ከሰፈሩ ባለሱ እቃ እየገዛችው እያለ ፖሊስ ሲፈልጋችሁ ነበር ሲላት በድንጋጤ ክዋለች። ከባለሱቁ ጋርም ከዚህ ቀደም በሰረቀችው ነገር እየተማረረ የእጇን እንድንታገኝ ሲነግራት ክርክርና ስድብ ጀመረች። ቤዛም ወደ ራሷ ቤት ስትደውል እህቷ ፖሊስ እየፈለጋት እንደሆነ ነገረቻት። እንጀራ አባታቸው ቤዛ ወደ ቤት ከተመለሰች እጇን አንጠልጥሎ ለፖሊስ እንደሚሰጣት መዛቱን ስትነግራት ተስፋዋ ተሟጦ እንባዋን መዝራት ጀመረች። የጽዲ ጓደኛ ቤዛ ከቤት የተባረረችው ከእንጀራ አባቷ ኪስና ከገዛ እናቷ ቦርሳ እየሰረቀች እንዲሁም የቤት ቁሳቁሶችን እየሸጠች ስታስቸግር ስለነበር ብቻ አልነበረም። ነገር ግን እንጀራ አባቷ ብዙ ከታገሰ በኋላ እንደማትመለስና እንደማትለወስ ሲደመድም ያለ ረራይ በወጣችበት ተመልሳ እንድትወጣ ወሰነ። ውሳኔውም ብቻቸውን ያሳለፈው ውሳኔ ሳይሆን ከእናቷ ጋር በጋራ በመሆን ያስተላለፉት ቁርጥ ውሳኔ ነበር። ከዚያች ዕለት አንስቶም ከጓደኛዋ ከጸዲ ጋር አብራ መኖር ጀመረች።
ይህን ታዲያ ጸዲና ቤዛ በአይን የሚግባቡ ሳይታዩ የሚናበቡ የሰዎችን ቁስና ኪስ የሚያጥቡ አደገኛ አጭበርባሪ ሌቦች ሆኑ። ሁለቱም ፖሊስ እየተከታተላቸው እንዳለ ስለገመቱ በፍጹም ወደ ቤተሰቦቻቸው መሄድ አልቻሉም። ሁለቱም ተያይዘው እንደለመዱት በሩጫ ካካቢው ተሰወሩ። ሁለቱ ወጣቶች ባለፉት ባገደሙት ሁሉ የሚያገኛቸው ሰው በሙሉ ሊጎዳቸው የሚፈልግ ስለሚመስላቸው በጥርጣሬና በፍርሃት መኖር ጀምረዋል። ይህ ጉዳይ እንዳስጨነቃቸው ለቅርብ ጓደኞቻቸው ሲነግራቸውም አንዳንዶች ተቀብሏቸው ባህሪያቸውን ጠንቅቀው የሚያውቁት ሌሎች ደግሞ ሸሹአቸው። ታዲያ በዚህ ፍርሃትና ጭንቀት ውስጥ እየኖሩ እንኳን እንያዛለን ብለው አያስቡም። ቢያስቡም እንደሚያመልጡ ያምናሉ። በዚህ የተነሳም ከፖሊስ እይታ ለመሰወር እንዲመቻቸው ከሚኖሩበት ራቅ ወዳለ የከተማው ክፍል ሄደው መኖር ቀጠሉ። ወጣቶቹ እንደ ቀልድ ይመረከቱት እንጂ ትምህርት ማስረጃ ፓስፖርት ለማውጣትም ይሁን ሌላ ለማንኛውም አይነት አገልግሎት ከመንግስት ተቋም ለማግኘት እንደሚቸገሩ አልገባቸውም። እናም ፖሊስ ክትትሉን እነርሱም ማታለሉን ቀጠሉበት። አንድ ቀን በየጊዜው እንደ ልብሳቸው ከሚቀያይሯቸው የወንድ ጓደኞቻቸው መካከል አዲስ የሆነው ያንድ የመሽታ ቤት ባለቤት አንዱ ነው። ከዚህ ግለሰብ ጋር በራሱ የምሽት ክለብ ሲዝናኑ ለማደር በዚህ በራሱ ቤት ሲሽቀረቀሩና ከርሱ ጋር ምሽቱን ለማሳለፍ ተዘጋጅተው ሲለባብሱ ቆዩ። ግለሰቡ አቶ አጥናፉ ይባላል። አቶ አጥናፉ የሚዝናኑበት የምሽት ክለብ ባለቤት ሲሆን ከቤዛ ጋር ፍቅር ከጀመረ ገና 4 ቀን ነው። ቢሆንም ሁለቱንም ቤቱ ገብተው መኖር ጀምረዋል። ለምሽት ለብሰው ሲጨርሱ ከቤት ሊወጡ ሲሰናዱ በዚያች ምሽት የሚከሰተውን አልጠበቁም። መሽታ ቤት ደርሰው መጠጣት፣ መደነስ፣ መዝናናት ጀምሩ። ሰውየው የመጠጥ ቤቱ ባለቤት ለተጠቃሚዎች ሺሻ እንዲጠቀሙ ስላደረገና ያንን ማድረግ ደግሞ ሕገ ወጥ ስለሆነ ፖሊስ ተከታትሎ በያዘው ዕለት ተጠቃሚ የነበሩ 4 ሰዎች ራሱ የቤቱ ባለቤት እዛው ፖሊስ እጅ ከፍንጅ ይዟቸው ወደ ፖሊስ ጣቢያ እንዲሄዱ ተደረገ። እንግዲህ ከነሱ መሀማ ተቀላቅሎ ታሰረ ማለት ነው። ወይንም ማን ወደ ጣቢያ ሄደ? እነዚህ 2 ሴቶች ማለት አብረው ከነሱ ጋር እዛ ቤቱ ስለተገኙ አብረዋቸው ሄደው በእስር ላይ ተገኙ። እንግዲህ ሁሉም በሰዓቱ የታሰሩ ሰዎች በሙሉ 2 ቀን ነው ፖሊስ ጣቢያ ያደሩት። ከዛ በኋላ ተፈተዋል። እነዚህም 2 ሴቶች አብረዋቸው ነበር የታሰሩት። ከቤቱ ባለቤት ጋርና ከነበሩ ከስተመሮች ጋር አንድ ላይ ነበር የታሰሩት። እነዚህ 2 ሴቶች እንዴት ተፈቱ ስንል አሁንም እንደ ልማዳቸውና ትልቅ በሆነ በማታለል ብቃታቸው እንደገና ፖሊስ ጣቢያውን እንደገና የህጉን አካልና ባለሙያዎች ሸውደዋል። ምን በማለት የክለቡ ባለቤት ዘመዶች ነን ብለው እንደዚህ። በዚህ አላበቃም፣ የእሱ ዘመዶች መሆናቸው ምንድነው ያስከተለው ነገር? እኚህ ልጆች በዚህ እድሜያቸው 2 ማለት መታወቂያ ያላቸው የራሳቸው ከየት እንደመጣ አይታወቅም። ከ2 ቀን በኋላ የተለቀቁበት ምክንያት ያስለቀቃቸው የክለቡ ቤት ባለቤት ወንድም ነው። ወንድሙ ደግሞ እዛ ጋር ያሉትን ሰዎች በሙሉ ነው ያስለቀቀው። ስለዚህ ዘመድ በሚል ስያሜ አንድ ላይ ወጥተዋል ማለት ነው። እንደገና አታለው እንደገና አጭበርብረው ዘመድ ነን በማለት አምልጠዋል ማለት ነው። የመሽታ ቤቱ አጥናፉ ወንድም በንግድ ቤቱ ሺሻ እንዲጨስ በማድረጉና በዚያም ባለቤቱ 2 በህግ የሚፈለጉ ሴቶች ዋስ በመሆኑና በመሸሸግ ተጠርጥሮ የት እንዳሉ በፖሊስ ተጠየቀ። ያውቃቸዋል? አዎ፣ ከዛሬዋ ቀን በፊት ከቀናት ከሱና ከወንድሙ ጋር ኖረዋል። ነገር ግን ማንነታቸውን ሳያውቅ በዋስ ያስፈታቸው ወንድሙ ለ2 ሴቶች ኃላፊነቱን ስለወሰደ ያሉበትን ጠቁም ተብሎ ያልጠበቀው ጣጣ ውስጥ ገባ። በፖሊስ ቁጥጥር ስር ዋለ። ወንድሙ ሲታሰር ባለመሽታ ቤቱ አጥናፉ ግን አዲስ ፍቅረኛውንና ጓደኛውን ደብዛቸው ጠፍተው ተሰወሩ። ሲሰወሩም ቤት ውስጥ ያገኙትን ዋጋ የሚያወጡ ትንንሽ ዕቃዎችን፣ የግለሰቡን ጠቃሚ ቁሳቁሶችና 33,200 ብር በጥሬ ገንዘብ ከቤቱ ሰርቀው ነበር የሄዱት። አጥናፉ ተመልሶ ፖሊስ ዘንድ ሲቀርብ በጣም አፍሮና ተኮማትሮ ገንዘቡና ንብረቱን እንደተሰረቀበት ሪፖርት አደረገም።
የሰረቁትም ሴቶች መሆናቸውንና ከነርሱ ጋር የነበረውም ግንኙነት አንድም ሳያስቀር በዝርዝር አስረዳ። ከሱም በላይ ግን ያስቀየምኩት ወንድሜን አስታርቁኝና ይፈታልኝ ብሎ ፖሊስን መለመን ጀመረ። ከራሱ አልፎ ጦሱ ለወንድሙ ተርፎ ከተጎዳ በኋላ ነበር ከነዚህ ሴቶች ጋር የነበረው ግንኙነት ኢናማ እንዳል ነበር የታወቀው። እሱ ፖሊስ ዘንድ ቀርቦ ወንድሙን ከከተተው ችግር ለማውጣት ሲታገል ጽዲና በዛ አሁንም ደጋግሞ ከፖሊስ አይን ገለል ለማለት ራቅ ያላካባቢ ኑሯቸውን ቀጠሉ። ሆኖም ፖሊስ ካንድ ጣቢያ ወደ ሌላኛው ጣቢያ መረጃ እንደሚቀያይርና ወንጀለኞቹን የገቡበት ገብቶ ለህግ ለማቅረብ በቅንጅት እንደሚሰራ አልተረዱም። በዚህ መልኩ ቀናት ሲያልፉ የወጣቶቹ ጥፋት እየተደጋገመና እየበረታ ሲመጣ ለተከታታይ ቀናት የከረሙበት የእንግዳ ማረፊያ ሰራተኛ ባላሰበበትና ባልጠበቀበት ሁኔታ ራሱን እስኪስት ደብድበውና ዘርፈው ሲወጡ ሞከሩ። ዳሩ አልተሳካላቸውም። ሰራተኛው ራሱን ተከላክሎ ክፉኛ ደበደባቸው። በመጨረሻም ራሳቸው ተደብድበው ተጎድተው ወደ ህግ ቀረቡ። ጸዲና በዛ በተለያየ ጊዜና ቦታ የማጭበርበርና ስርቆት ወንጀል ሲፈጽሙ ቆይተው በስተመጨረሻ ተጋለጡ። የፖሊስ አባላትም ለብዙ ሳምንታት ከቦታ ቦታ እየተዘዋወሩና በተለያዩ ጣቢያዎች ካሉ የፖሊስ አባላት ጋር እየተባበሩ የምርመራ ሂደቱን አጠናቀቁ። ወጣቶቹ በህግ ፊት ቀርበው ተገቢውን ቅጣት ተቀበሉ። ከስርቆቱን ባሻገር በሰው አካል ላይ ጉዳት ማድረስ፣ ህግ በመጣስና በተለያዩ ተያያዥ ክሶች ጥፋተኛ ሆነው በመገኘታቸው የተወሰነባቸው ቅጣት ከፍተኛ ነበር። ብዙ ህይወታችንን በደስታም በሐዘንም በጉልበትም በውቀትም በአቅምም ምንኖረው እዚህ የወጣትነት እድሜ ላይ ነው ብለን ነው የምናስበው። ማለት ማርጀትም ነገር ካለፈ በኋላ ይሆናል፣ ልጅነትም ነገሮች ሳይመጡ ይሆናል። ይሄ ግን ብዙ ነገሮች አንድ ላይ የምናገኝበት ቦታ ነው። ብዙ ነገሮቻችን የሚሰሩበት ቤተሰብ የምንሰራበት፣ ራሳችንን የምንሰራበት፣ ስራችንን፣ ህይወታችንን፣ ብዙ ነገራች ኃላፊነት የምንወስድበት፣ ነጋችንን የምንቀርጽበት የሆነ እድሜ አለን ወጣትነት ማለት ነው። እና እዚህ ወጣትነት ውስጥ እዚህ ልጅነት ውስጥ ከኛ የበለጠ ኃላፊነት የሚወስድልን ማንም ሰው የለም። ማለት ቤተሰብም ቢሆን የተወሰነ ያህል በበትር ሊቀጣንና ወደሆነ መስመር ውስጥ ሊያስገባን ይችላል። ማህበረሰብም ቢሆን ከሚያውቀው እውነታ የተነሳ ይሄንን ብታደርግ ይሄንን ባታደርግ ሊለን ይችላል። ፍቃዶቻችን ግን የራሳችን እጅ ላይ ነው ያሉት። ማለት መልካምነትን ከፈለግኩኝ መልካምነትን በገዛ እጄ ዘርቼ የማጭደው ነገር ነው። ክፋትን ከፈለግኩኝ በገዛ እጄ የማመጣው ነገር ነው። ራሴ ላይ መልካም ነገሮችን በመዝራት የማመጣቸው መልካም ነገሮች ናቸው። ባለመዝራት ደግሞ የማመጣቸው ክፉ ነገሮች አሉ ማለት ነው። ስለዚህ ወጣትነት የግል ፍቃድ ላይ የተመሰረተ መልካም ነገሮችን የምንሰራባቸው ወይንም የራሳችንን ህይወት የምናስተካክልበት ዋና ቦታ ነው ብለን ነው የምናስበው ማለት ነው። እና አንዳንድ ጊዜ ብዙ ሰዎች ይህንን ባደርግ ኖሮ ያኔ ይሄንን ብሆን ኖሮ ያኔ ይሄ ነገር ባያመልጠኝ ኖሮ፣ ብዙ ነገሮቻችን ትዝታና ቁጭት ሆነው እንዳይቀሩብን ዛሬ ነገሮቻችንን ማስተካከል፣ ዛሬ ነገሮቻችን ላይ ትኩረት ማድረግ፣ ዛሬ ነገሮቻችን ላይ በሙሉ ኃይላችን መገኘት መቻል አለብን ብዬ ነው የማስበው። ያለበለዚያ የምንቆጭበት የምናዝንበት እንዲህ ስላልሰራንበት እንዲደረሰብን ብለን የምንንከራተትበትን ዘመን የማይሆኑ ዘመናቶችን እንዘራለን ማለት ነው። ማለት ያልተደላደለ መቀመጫ እንሰራለን ለራሳችን፣ የማይሆን የኑሮ ህይወት መስመር እንዘረጋለን ማለት ነው። ስለዚህ አሁን ነው መጠንቀቅ ያለብን ብዬ ነው የማስበው። ወላጆቻቸው ናቸው ትልቁን ጥፋት ያጠፉት። ምክንያቱም አንደኛ ከታች ያልተሰራ ስራ አለ፣ ሁለተኛ ነገር ደግሞ ልጅ አጠፋ ተብሎ ከቤት ውጣ፣ ልጅ አጠፋ ተብሎ ይሄን አድርግ፣ ልጅ አጠፋ ተብሎ የመሯቸው መንገድ ልጆቹ ለዛሬ ማንነታቸው በጣም ትልቅ አስተዋጽኦ አድርጓል። ሌላው እንግዲህ አንቺ ባነሳሽው ሀሳብ ላይ የምጨምረው ምንድን ነው፣ ወላጆች ለልጆቻቸው ትልቁን ቦታ ይይዛሉ። በቃ ማለት ትልቁን ቦታ ማለት እንደ ክርስቲያንም መጽሐፍ ሲናገር ያው ልጅህን በበትር ቅጣው ይላል። ሌላ ቦታ ደግሞ በምትሄድበት መንገድ ምራው፣ በሸመገለም ጊዜ ከዛ ፈቀቅ አይልም ይላል ማለት ነው። ያ ማለት ምንድን ነው? ወላጆች ጋር ትልቅ ድርሻ አለ ማለት ነው። ለዛ ነው ሁልጊዜ ታሪኮቻችንን ስናወራ ከወላጆች አናት ላይ የማንወርደው፣ ለልጆች ተጠያቂ ወላጆች ናቸው የምንለው። እነዚህ ሁለት ሴቶች
አሁንም ወደ ኋላ سنመለስ ቤተሰቦቻቸው የሚያጠፉትን ጥፋት ሁሉ በእልህ በቁጣ በመድ አልፎም ደግሞ ያንዱ አንጀራባት ከቤት እስኪያባራ ድረስ ነው ቁጣና ቀጣት ሲሰነዘርባት የነበረው ማለት ነው። እነዚህ ጥፋትን በጥፋት በቀልን በበቀል መልካም ያልሆነ ነገር መልካም ባልሆነ ነገር መተካት በራሱ ሌላ ጥፋት ማምጣት ነው ማለት ነው። ሁልጊዜ የእሳት ማጥፊያው ውሃ ነው። ሁልጊዜ ልጆች ሲያጠፉ ሁልጊዜ ልጆች ሲበድሉ ሁልጊዜ ልጆች ሲሳሳቱ ልክ ያልሆነ መስመር ላይ ሲገኙ በልክነት ነው እንጂ የሚቀጡት በጥፋት ላይ ሌላ ጥፋት። አሁን ለምሳሌ በቀላሉ አንዲት ልጅ መንገድ ላይ ስትሳደብ ምናምን ብናያት ቤተሰብ እሷን በመስደብ አይደለም ወደ ትክክለኛው መስመር ሊመለሳት የሚችለው። አንዲት ልጅ ወይንም አንድ ወንድ መንገድ ላይ ወጥቶ ሲጠጣ ሲደባደብ ምናምን ስናየው በራሱ በተመሳሳይ ቅጣት አይደለም ልናስተካክለው የምንችለው። ምናልባት እነዚህን ቀድም እንዳልኩት እሳት የሆኑ ነገሮችን ክፉ የሆኑ ነገሮችን መልካም በሆነ ነገር መቅረጽ ይቻላል ማሳየት ይቻላል። ምክንያቱም ጥፋት ውስጥ ያለው የነፍስ መቃጠል እና መልካምነት ውስጥ ያለው ደግሞ የነፍስ ማረፍ ሁለቱን ሚዛን ያድርጎ ለልጅ ማሳየት ማሳየት መልካም ነገር ነው ማሳየት በራሱ። ይሄንን ካደረክ ይሄ መጣባል ይሄንን ካደረክ ደግሞ ይሄ መጣባል ብለን ሁለቱን ሚዛን ያድርገን ማሳየት አለብን። የዛን ጊዜ የነፍሳቸው ፍቃድ ነፍሳቸው ልታሳርፍ ወደምትችለው መንገድ ነው ሊሄዱ የሚችሉት ልጆች። ሁልጊዜ መልካም ነገር ነው የሰው ልጅ ሊመርጥ የሚችለው እንጂ ልጅ እንዴ ያደረገ ተብሎ ያሳደድን በዛው በጥፋቱ ልክ ምንቀጠው አልፎ ተርፎ ደግሞ ጎዳና ላይ እስኪወጣ ድረስ ከቤት ማስወጣት ማለት ተስተካክሎ እንዲመጣ ነው ከቤት ምናባረው አይንህን እንዳላይ ላይ አልፈልግም እዛው ድዛ ምናምን ምንለው ልጃችን ተመልሶ ምን ሆኖ እንዲመጣ ነው የሱን አይን መታየት ወይንም ደግሞ አብሮ መኖር አብሮ መከረምን ከፈለግን አይን አይኑን ይያየን መልካም ነገርን መዝራት አለብን ልጆቻችን ላይ። ያለበለዚያ ግን እንድንዚህ አይነት የባከኑ ወይንም የመከኑ ልጆች ሊፈጠሩ ይችላሉ ማለት ነው። እንዳልሽው ወጣትነት በጣም ብዙ ነገር የሰው ልጅ በህይወት ዘመኑ ሁሉ ብዙ ማንነቱን የሚገነባበት ሰዓት በልጅነቱ ያጣውንም የሚያገኝበት የወደፊቱን ህይወት ደግሞ የሚመኘውን ነገር ደግሞ የሚያደርግበት እጅግ መልካም ሰዓት ነው። የጉልበት ሰዓት ነው። የጥንካሬ ሰዓት ነው። ድካም የማይሰማ ሰዓት ነው እና በዛ ጊዜያቸው በተለይ ደግሞ ሴቶች ሆነው ይሄንን ወርቃማ ጊዜያቸውን በዚህ ሁኔታ ማሳለፋቸው በጣም ያሳዝናል። በተመሳሳይ ሁኔታ ወርቃማ እድሜያቸውን ክፍል እጅግ በጣም ብዙ ፍሬ የሚያፈሩበትን እድሜያቸውን ክፍል ለነጋቸው ብዙ ነገር የሚያደርጉበትን ነገር በዚህ ሁኔታ እያባከኑ ያሉ ሴቶች ወጣቶች በጣም ልብ ሊሉ ይገባል። ምክንያቱም ከወንድ የበለጠ የሴት ሰዓት የሴት የወጣትነት ሰዓት በጣም ሴንሲቲቭ ነው። ማንነቷ ነው እስከ መጨረሻው ድረስ ይዛው የምትሄደው ማንነቷን የምትሰራበት ነገር ነው። ከምንም በላይ ደግሞ አይምሮዋን የምትሰራበት ኑሯችን ህይወታችን ማንነታችን ከአይምሮአችን የሚወጣው እውቀት ነው። ይሄ ጊዜ ለውቀት ለሴት ልጅ ያ የድሮ የነበሩት ነገሮች ሁሉ ተስተካክለው አሁን ብርሃን ሰዓት ነው ለሴት ልጅና እውቀት በጨመረን ቁጥር ማንነታችንን እናሳድግበት። እንደ ትላንትና ሴት ልጅ በጓዳ ተቀመጥ የሚል ሳይሆን አደባባይ ወጥታ የፈለገችውን የምትሰራበት ዘመን ላይ አደባባይ ወጥቶ እንደፈለገ መሆን ማለት በዚህ ሁኔታ ጥፋት ማጥፋት አይደለም። የተሰጠንን ነፃነት ጊዜው የሰጠንን ሰዓቱ የሰጠንን ማንነት ወደ ጥሩ ነገር መለወጥ ነው ያለብን እንጂ ድሮም ሴት ከጓዳ ስትወጣ የሚባለውን ነገር እውነት ነው ማለት የለብን። ወይንም ደግሞ ሴት ልጅ በማፈን ሴት ልጅ ቤት ውስጥ በማስቀመጥ የሚታመንበትን ዘመን አሁን ተሻግረን አልፈን ወጥተናል። እድለኞች ነን። ይሄንን ጊዜ እንዴት አድርገን የኋላውን ጊዜ ቁጭት እንበቀለው ማለት ነው ያለብን። ትላንት በጣም በጓዳ ተደብቀው በብዙ አይነት ባለማወቅ በነበሩበት ጊዜ መጥፎ መሆን የተበደሉ ሴቶችን ካሳ የሚኮንበት ዘመን ነው ይሄ ዘመን እንጂ እንደዚህ አልባሌ ነገር ከሴት ልጅ አይጠበቅም። እርግጥ ማንም ሴት በነሱ እድሜ ሆና ልታደርገው የምትችላቸው ነገሮች አሉ። አትዝናኑ ማለት አይቻልም። እድሜዋ ነው። ማንም ሰው ያደርገዋል። ማንም ሰው የሚያደርጋቸው ነገሮች ናቸው። የነዚህ ሁለት ልጆች ግን ከመስመር የወጣ ከሴት ልጅ የማይጠበቅ አንዳንዱን ነገር ወንድ እንደዚህ ያደርጋሉ የምትያቸው ነገሮች ሁሉ አሉበት እና ከእድሜያቸው ጋር ከማንነታቸው ጋር እጅግ በጣም ከወጣት ሴት የማይጠበቅ ነገር ስለሆነ ተመሳሳይ ድርጊት የሚያደርጉ ሴት እህቶቻችን ከዚህ ውስጥ መታቀብ ቢችሉ ጥሩ ነው። የሚገባቸው ትምህርት ቤት ነው እነዚህ ልጆች። አለበለዚያ ደግሞ የሙያ ባለቤት የሚሆኑበትን መንገድ የሚሰሩበትን ነገር ቢያስተካክሉ ነው። ሌላው የወላጅ ኃላፊነት ነው ብለን የምናስበው ነገር ልጆች ደጋግመን እንለዋለን፣
ማንም ወላጅ ባሰበው መንገድ የሚሄዱ ባሰበው መንገድ የተስተካከለ ነገር የሚይዙለት ልጅ ቢኖር ደስ ይለዋል። በጣም በፎይታ ይኖራል። ነገር ግን ያ ልጅ በምንፈልገው መንገድ እንዲሄድ ምናደርገውም ከፈጣሪ ቀጥሎኛንን በማንፈልገው መንገድ እንዲሄድ ምናደርገውም ትልቁ በልጁ ሐላፊ ህይወት ላይ ሐላፊነት ያለን እኛንን እንዳልሹ። ነገር ግን ምንድነው ባልታሰበም ግዜ እኮ እጅግ በጣም ልጆቻቸው ላይ ብዙ ሰዓታቸውን ብዙ ማንነታቸውን ሁሉ ያባከኑ ሳይሆን ኢንቨስት ያደረጉ ሰዎች ሁሉ ያልሆነ ልጅ አፍርተው እኮ አይተናል። በጣም ስኬታማ ሰዎች ልጆቻቸው በማይፈልጉት መንገድ ሲሄዱ አይተናል። በፈለግነው መንገድ እንሂድ በፈለግነው መንገድ እናጥና ልጅን ግን ወደ ቦታው የሚመልሰው ወይንም እነዛ በጣም ልጆቻቸው ላይ ለፉት ሰዎች ልጆቻቸው ወደ እነሱ መንገድ እንዲመጡ ከፈለጉ መቀየር የሚችሉት አንድና አንድ ነገር ሁሌ የምንለው ነገር ነው፣ በፍቅር ብቻ ነው። ልጆቹ በፍቅር ብቻ ነው የሚመለሱት። ልጆቻቸውን እየረገሙ አንተ ማትረባ አንተ እንደዚህ አንተ እንደዚህ እያሉ ያሳድጉና መጨረሻ ሰዓት ላይ ኬት ይመጣል? ፍቅሩ ኬት ይመጣል? እምነቱ ኬት ይመጣል? የሚያጠፋ ልጅ እኮ ጥፋቴን አጠፋው ብሎ መጥቶ ይናገራል። የሚያምን ከሆነ ያጠፋ ልጅ እኮ ወይንም ስህተት የሰራ ልጅ እኮ ይሄን ተሳስቻለሁ ይቅርታ ይላል። ለምን? እምነቱ አለ፣ ያምንሻል። ስለሚያምንሽ ጀጅ እንደማታረጋው ያውቃል፣ ከነ ጥፋቱ እንደምትቀበዩ ያውቃል፣ ከነ ጥፋቱ እንደምታቅፈው ያውቃል፣ ከዛ ውስጥ እንደምታሻግረው ያውቃል። ስለዚህ መጥቶ ይነግርሻል። ትላንትና ያልተሰራ ፍቅር፣ ትላንትና ያልተገነባ ምንነት ዛሬ ልጆቹን ውለዱ ልንላቸው አንችልም። ሲጀምር የልጆች ጥፋት እንዳልሽው የወላጅ ጥፋት ነው። ልጆቹም የሚሳሳቱት ነገር በጠቅላላ የወላጅ ሳያስተካክል ሳያርም ሳያስተምር ቀርቶ ነው። ማንክደው አንድ እውነት አለ፣ ወላጆች ለልጆቻቸው በቂ ጊዜ መስጠት አይችሉም። የህይወት ውጣ ውረድ ሊሆን ይችላል፣ ሰዓት ላይ ኖራቸው ይችላል። ከዛ በተጨማሪ ደግሞ ስንቱ ወላጅ ነው እንዴት አድርጎ ልጅ እንደሚያሳድግ፣ ለልጅ ምን ይመከራል፣ ልጅ ፊት ምን ይደረጋል፣ ልጅ ፊት ምን ይወራል። ስልክ ስናወራ ሁሉ ልጆች ፊት ጥንቃቄ እንደምናደርግ በስንት እድሜያቸው ምን መስማት እንዳለባቸው ሁሉ ስንቶቻችን አውቀን ነው ልጅ የምናሳድገው? ሲጀመር ወላጅየው ራሱ ወላጅ ለመሆን እውቀት አለው ወይ? ይሄንን ሁሉ ሳናይ ልጆቹ ሲያጠፉ ልጆቹ ላይ መፍረድ አንችልም በምንም ተአምር። እኔ ሁሌ የማልቀበለው ነገር የትኛውንም አይነት ጥፋት ልጆች ያጥፉ መስደብ፣ ማንቋሸሽ፣ ልጆቹን የማይቀጣ ቅጣት መቅጣት ከቤት እስከ ማባረር ድረስ። አንዳንድ ሴት ልጆች ያለ እድሜያቸው ወልደው ይመጣሉ። ሂጂ ብሎ ያባሯታል። ምን እንድትሆን እንዳልሽ ወዴት ነው የሚጥሏት? እነዚህ ልጆች ሌባ ሆኑ፣ ሰራቂ ሆኑ፣ ዘራፊ ሆኑ፣ መዝረፍ ወንጀል እንደሆነ የሚሄዱበት መንገድ ትክክል እንዳልሆነ የሚያስተምራቸው የመጀመሪያ ምድር ላይ ያለ ኃላፊነት ያለበት ወላጃቸው ነው። ወላጆቻቸው አውጥተው የሚጥሏቸው ልጆች በምን አይነት መንገድ ወደ ትክክለኛው መንገድ መመለስ ይችላሉ? ሲጀመር አውጥቶ እስከ መጣል ድረስ የሚያደርስ ማንነት ያለው ወላጅ በሩን ከፍቶ ሂጂ ሲል ልጅ እኮ እንኳንስ አይደለም ተባሮ ከቤት ወጥቶ ሊማር እንኳን ሌላ ቦታ ሲሄድ ትምህርት ቤት ሲሄድ እንኳን ዝናብ ሲዘንብ ውስጥሽ ይሸማቀቃል እኮ። ልጄ በርዷት ይሆን ወይ በልታ ይሆን ወይ እንደዚህ ሆና ይሆን ወይ ብሎ እኮ ወላጅ ውስጡ ይንሰፈሰፋል። ምን አይነት ወላጅነት እንዳላቸው እነዚህ ያሳደጉት ልጅ ምን ሊሆን እንደሚችል መገመት ቀላል አይደለም። ስለዚህ የራሳችንን የቤት ስራ ከሰራንና የራሳችንን ማድረግ ያለብንን ነገሮች አድርገን ከጨረስን በኋላ ልጆች ቢያጠፉ እንኳን ልጆች ቢሳሳቱ እንኳን ስህተታቸውን ዋጥ አድርገን ችለን ከነሱ በላይ ብስል ሆነን ስህተታቸውን በፍቅር ማረም ብቻ ነው። ለዚህ አሁንም ደጋግመን እንደምንለው በልጆችና በወላጆች መካከል ለሚፈጠር ክፍተት አሁንም ባለሙያዎች አሉ፣ አሁንም እውቀት ያላቸው ሰዎች አሉ። በግምት ወይንም ደግሞ ከሰው ወሬ በመስማት የምናሳድግበት ዘመን አልቋል። ይሄ ጊዜ በጣም ጥሩ ጊዜ ነው። ይሄ ጊዜ ጥሩ ምሁርና ባለሙያ እጃችን ላይ አለ። ስለዚህ መንግስት እኮ በነፃ በጤና ጣቢያዎች የስነ ልቦና አማካሪዎች አሉ። የእኛ ሰው ደግ ነው፣ የእኛ ማህበረሰብ በጣም ደግ ነው። ራቅ ብሎ እኮ ሰፈራችን ውስጥ እኮ የስነ ልቦና ባለሙያ እኮ በነፃ ቤታችን መጥቶ ይመክረናል። ልጆችና ወላጆች ተጋጭተው ቢያይ የሰፈር ሰው እኮ የሚያውቅ ሰው የተማረ ሰው መጥቶ እኮ የሚመክረን አገር ላይ ነው ያለ ነው። እና ይህንን ነገር ተጠቅመን ከልጆች ጋር ያለንን ነገር ሰላማዊ ብናደርገው መልካም ነው። ሌላው ነገር ደግሞ ምንድን ነው? ሁሉ ነገር በኋላ ነው ልጅ። ለብዙ ሰው ከስራ በኋላ ነው፣ ከማህበራዊ ህይወት በኋላ ነው፣ እንደገና ደግሞ ከግል ነገራችን በኋላ ነው። ከሁሉ ነገር ካለቀ በኋላ ነው ለልጅ ቦታ የሚሰጠው። ትልቁ ነገር መሰጠት ያለበት ግን መጀመሪያ ለልጅ ነው። ያንን የማደርግ የማይችል ሰው ደግሞ አንድ ሺ ሁለት ሶስት አራት አምስት እያለ ይወልዳል። ከዛ በኋላ ልጆቹ ማነው የሚያሳድጋቸው? ሰራተኛ ወይ የሰፈር ሰው ወይ ምናምን ወይ መጀመሪያውኑ መጠንቀቅ ሰዓት ሰተን የሚያሳደግ የማንችለውን ልጅ እንዴት አድርገን ነው ማኔጅ የምናደርገው የሚለውን ነገር ማወቅ። አይተሻቸው ከሆነ ሁል ጊዜ
ሁሉ ነገር ካለቀ በኋላ ቢዚ ነኝ ቢዚ ነኝ ቢዚ ነኝ ብሎ ልጆቹ በምንም ተአምር ወላጆቻቸውን አይተዋቸው አያውቁም። በማን ወቀት ነው የሚያድጉት? ማን ነው እንዲ ማንነታቸውን ቫልዩ ኖሯቸው እንዲያድጉ ማን ውስጣቸው መሞላት ያለበትን ወቀት የሚሞላው አይታወቅም። ስለዚህ መጀመሪያ ከሁሉ ነገር በፊት ለልጅ ነው የተሻለ ነገር ሲገዛ የተሻለ ነገር ሲበስልም የተሻለ ነገር ልብስም ሲያመጡ መጀመሪያ ለትልልቆች ይሆንና ከዛ ይተረፈው ነው። በልብስም ብናየው በሰዓትም ብናየው በምግብም ብናየው በመዝናኛ ቦታም ብናየው አቅማችን የቻለውን ሁሉ ለልጆች ስናረግ ቅድሚያ ለልጅ ነው መሰጠት ያለበት። ከልጄ በተረፈው ነገር ነው የምኖረው እንጂ ከኔ በተረፈው ነገር ልጅ አትኖርም። ማንንም ሰው ከሱ በተረፈው ነገር ልጁን ማስተዳደር የለበትም። ማንንም ሰው እኔም ብሆን ሌላውም ሰው ቢሆን ከልጅ በተረፈ ነገር ነው እኛ የምንጠቀመው እንጂ ከልጆቻችን ቀምተን እኛ መጠቀም የለብንም። አለበለዚያ ያን ሐላፊነት ወስዶ መጀመሪያውኑ ወደዛ ነገር ውስጥ ወደ ወላጅነት የሚባለው አርሳ ለመግባት ነው የሚሻለው። ወደስ ለውት ቤተሰቦች የሰው ልጅ ወርቃማ እድሜ ክልል የሆነውና ምርታማ የሚሆንበት የወጣትነት ዘመኑ የሚያሳልፍበት ሁኔታ የወደፊት ህይወቱን ገጽታ ይጠቁማል። ስለሆነም ማንኛውም በታዳጊና ወጣትነት እድሜ ክልል የሚገኝ ሰው ይህን በገንዘብ ራሱን ከወንጀልና ካልተገባ ባህሪ ሊጠብቅ ይገባዋል። ወላጆችም ቢሆኑ ለምርታማና ጤናማ ዜጋ መፈጠር መሰረቱ ቤተሰብ ነውና ልጆችን የሚያሳድጉበት መንገድ መመርመር ይገባቸዋል። በእነዚህ አስራዎቹ እድሜ ክልል ያሉ ታዳጊዎች ወጣቶች በተለይ በከፍተኛ ጥንቃቄ መደገፍ አጠገባቸው መሆንና ጓደኛ ማድረግ አለብን እንላለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።